የአዲስ አበባ ከተማ አስተዳደር የኑሮ ውድነት ጫናን ለመቀነስና ገበያውን ለማረጋጋት ለማህበረሰቡ ተደራሽ ሆኑ የመገበያያ ስፍራዎችን በማዘጋጀት ሸማቹ ህብረተሰብ በቅናሽ ዋጋ አገልግሎቱን እንዲያገኝ የተለያዩ ስራዎችን እየሰራ መሆኑ ይታወቃል። ከነዚህ የገበያ አማራጮች መካከል ደግሞ የሁድ ገበያ አንዱ ነው። ኤሚንም እነዚህን የገበያ ስፍራዎች አገልግሎትና ተደራሽነት ተመልክቷል። በግርጎስ ክፍለ ከተማ የሚገኙ የሁድ ገበያ ላይ ሸምቱ ያገኛናቸው የከተማዋ ነዋሪዎችም በአካባቢያቸው የገበያ አማራጭ ማግኘታቸው ከትራንስፖርትና አንግልት እንዳዳናቸው ይገልጻሉ። በእነዚሁ የገበያ አማራጮችም ያቀረቡ ምርቶች በተመጣጣኝ ዋጋ መሆናቸውን ነው የተናገሩት። ትልቅ የገበያ መረጋጋት ይፈጥራል። በተለይም አሁን እዚህ ገበያ ላይ የምናየው ሽንኩርት ቀደም ሲል 100 ምናምን የነበረው ሽንኩርት ዛሬ እዚህ ጋር የምታየው ሽንኩርት 35 ብር ነው። እዚህ ጋር 45 ብር እና 50 ብር። እንቁላል በጣም የተረጋጋ ሁኔታ አለ። ዛሬ አሁን 7 ብር ሽጡ እየተባሉ ነው። 8 ከ50 ነበር። በሸማቾች ማህበር የሚቀርብ እዚህ አለ። ጥራጥሬ ከኢንዱስትሪ የምናመጣው አለ፣ ከዩኒየን የሚመጣ አለ። ጥራጥሬ፣ ዱቄት፣ ሳሙና፣ ፓስታ፣ ሁሉም ነገር አለ እዚህ። አሁን ቲማቲም እዚህ ሽንኩርት የምንገዛበት ዋጋና ሰፈር ላይ ካለው የሽንኩርትና የቲማቲም ዋጋ የ20 ብር የ30 ብር ልዩነት አለው። ስለዚህ ራይል ላይ ያለው ገበያ በጣም የተሻለ ነው። ያም ከዛም አንጻር ብቻ ሳይሆን አረቃ የምትሄድበት ቦታ የትራንስፖርቴሽን የተለያዩ ነገሮችን እንትን እንግልትህን ይቀንስልሃል፣ እዚሁ በአካባቢ ስለምታገኘው ማለት ነው። ከዋጋውን ባሻገር ማለት ነው። አቅርቦቱ የሚፈለገው ነገር እዚሁ ጋር ነው ያለው። አቅምሽ በፈቀደው ወቅት አንድ ኪሎም ሁለት ኪሎም ግማሽ ኪሎም ገዝተሽ የመሄድ እንትናለሽ ማለት ነው። ጥቅሙ ከትራንስፖርት ድነናል። አሁን ርቀን ስንሄድ የትራንስፖርት አውጥተን በውድ ዋጋ ገዝተን ነው የምንመጣው። በጣም ጥሩ ነው። ለአንድ አካባቢያችን ሱቅ የለም። ወጣ ብለው ለአዛውንቶቹ አብሶ ርቆ መሄድ ለማይችሉት አቅርቦቱ ቆንጆ ነው። እና ዋጋውም ደግሞ ከሌላ ጋር ተመጣጣኝ ያለው ቅናሽ አለው። በሁድ የገበያ አማራጮች ምርቶቻቸውን ያቀረቡት ነጋዴዎችና አምራቾችም ምርቶቹን በተመጣጣኝ ዋጋ ይዘው መቅረባቸውን ገልጸዋል። ነጋዴ አይደለም ገበሬ ነኝ። 30 ብር ነው የሚሸጠው አቮካዶ። ከማሳ ነው የማመጣው። ፓፒያ 30 ብር። ይሄ ደግሞ ድንች 18 እስከ 20 ብር ነው የሚሸጠው። ሱካር ድንች ደግሞ 30 ብር። ሽንኩርት 35 እስከ 45 ባለው ነው የሚሸጠው። ምርቱ የሚመጣው እንግዲህ ከተለያየ ሀገር ነው። አንደኛ ከጋርመንት ማከፋፈያም አለ። እንደገና ደግሞ ከገጠርም ከገበሬዎች ጋርም ኮንታክት በማድረግ ለህብረተሰቡ የተሻለ ዋጋ በማቅረብ እየሰራ እንገኛለን። አሁን ላይ የቂርቆስ ክፍለ ከተማ የንግድ ጽህፈት ቤት ኃላፊ አቶ ቶሎሳ መርጋ የኑሮ ውድነቱ በማህበረሰቡ ላይ የሚያደርሰውን ጫና ለመቀነስ መንግስት የተለያዩ ስራዎችን እየሰራ ነው ብለዋል። ህብረተሰቡ በብዙ ነገር እየተጠቀመ ነው። ከዚህ በፊት ኃይሌ ጋርመንት 6 ኪሎ የተለያዩ ቦታ ራቅ ያሉ ቦታዎች ላይ ፒያሳ፣ አታክልት ተራ እዛ ሄዶ ነበረ ሲገዛ የነበረው ማለት ነው። አሁን ለታክሲ የሚያወጣቸው ነገሮች የሉ። ሁለተኛ ለጭነት የሚከፍላቸው ነገሮች የሉ። በአቅራቢያው ምርትን እያገኘ ነው ያለው ማለት ነው። ያም ብቻም ሳይሆን እዚህ ጋር የሚቀርበውን ምርት ዋጋዎችንም ጭምር ፊክስ አድርገን ነው የገበያ ጥናት አድርገን እንደፈለጉ አቅራቢም ጭምር ዋጋ አይጨምርም። በቂርቆስ ክፍለ ከተማ 20 የሚሆኑ የሁድ ገበያዎች መኖራቸውን ያነሱት ኃላፊው በገበያዎቹ የሚቀርቡት ምርቶች ጥራታቸውን የጠበቁና ተመጣጣኝ ዋጋ ያላቸው እንዲሆኑ የቁጥጥርና ክትትል ስራዎች እየተሰሩ ነው ብለዋል። በእያንዳንዱ ገበያ ላይ አንድ ገበያ መያዝ ያለበትን ማሟላት ያለበትን ነገር ይዟል ወይስ አልያዘም የሚለውን ነገር ደረጃ እያወጣን ABCD እያልን ደረጃ እንሰጠዋለን ማለት ነው። በጉለት የታዩ ጉዳዮችን ቀጣይ ገበያ ላይ አሟልቶ እንዲገኝ እናደርጋለን ማለት ነው። በዚህ ልክ ቁጥጥር እያደረግ ችግር የፈጠሩ ባለሙያዎችም ካሉ እርምጃ ወሰድባቸዋል ማለት ነው። እዛ ልክ አቅራቢም ጭምር ነጋዴም ጭምር በተለጠፈው ዋጋ የማይሸጥ ከሆነ እሱ ላይም ከትስስር እስከ ማውጣት ድረስ ከገበያ እስከ ማውጣት ድረስ እርምጃ የምንወስድባቸው ነጋዴዎችም ጭምር አሉ ማለት ነው።